ለጌታችን ለመድኃኒታችን ለኢየሱስ ክርስቶስ የልደት በዓል በሰላም አደረሳችሁ አደረሰን። ዛሬ በዓልን የምናሳልፈው ከዲዛይነር አቦነሽና ከልጇ ቲና ጋር በመስሪያ ቤታቸው በመሆን ነው። እናንተም በያላችሁበት በዓልን ከኛ ጋር እንድታሳልፉ ጋብዛለሁ። መልካም ቆይታ። እንዴት ናችሁ? የቤት መስገን እንኳን አደረሳችሁ። እንኳን አደረሰን። በጣም አምሮባችኋል። በእውነት በጣም ነው የሚያምረው ልብሳችሁ። ያው ለኔ የሚያለበሳችሁ በጣም ነው የሚያምረው። መጀመሪያ ግን ስለናንተ ልብስ እናውራ። እንዴት ቤት ሰላም? ጥሩ በጣም ያምራል። ለእናት ቀድሜ ይሄንን እየሰራ ነው በሽመና ሸማኔው ሸምኖልን እንደ ጥለት ሳይሆን ራሳችን ነው በፈጠራ ዲዛይኖችን በማድረግ ሳባውን አሰርተን ከመነን ጋር ኮላብሬት በማድረግ እንደዛ አድርገን እየሰራ ነው። ኢንተርቪው እንዳለብን ስናውቅ በቶሎ አውለት ያውን በጥርፊያ ተሰራ። በጥርፊያ አው ቶሎ ብለ እስቲ ደሞ ሲዝኑም አለ አይደለ? የተስፋ ቢጫ ተስፋ አይደለ? አሁን ብዙ ሰላሙ ምናምኑ ደሳስ የሚል ነገር ስላለው እስቲ ደሞ ባህዶ ቲቪ በደንብ በተስፋ እንምጣ ብለና በጣም ደስ ይላል። የኔ ስለኔስ ያለበሳችሁ ልብስ ይሄ የምን ጊዜም ልብስ ነው? እንግዲህ ንግስተ ሳባ ልብስ ንጉስ ሰለሞን ይባላል። ይሄ ጥበብ ሁሌም ከጥንት ጀምሮ ከነማየም ጊዜ ጀምሮ እየተለበሰ ያለ የሚዘልቅ ነው። ወደፊትም የሚሄድ ዘመን ተሻጋሪ ነው እና ለዛ ብለን ነው ላንቺ አዘጋጀን። በእጅ ነው የተሰራ። ያው በእጅ ሳይሆን ዲዛይን አድርገን ሸማኔ ይሰራልን። ከሸማኔው ዲዛይን ተነስተን ወደ ጥልፍ አደረግነው። ስለዚህ ጥልፉ ነው የኛ ስራ። በጣም አሪፍ። ሸማኔው ሸመነልን፣ እኛ ዲዛይን አድርገን ቀሚስ አርገን በጥልፍ አዘጋጅተናል። አቡነሽ እስቲ በዓል እንዴት ነው የምታሳልፉት? የበዓል ገበያው ምን ይመስላል? በዓል በጣም ብዙ ጊዜ በስራ ነው የምናሳልፈው። በተለይ ጥምቀት በቃ በዓል የሚባል በሙሉ ለኛ በቃ ውጥር ያለ ነው። በጣም ብዙ ሙሽሮች የሚገኙበት ነው። ደግሞ አመታዊ አይደለ ሚያዚያና ጥር ወር ሁሉም የሰርግ ወቅት ስለሆነ ቀድሞ ነው የሚያዘው፣ ፓኬጅ ይያዛል። ስለዚህ በወረፋችን መሰረት የምንሰራበት ነው። እንዲሁም ደግሞ ታቦቶቻችን ሲወጡ የኛ ብዙ ድርብ ሙያ ላይ ያለ የጥምቀት በዓል ታቦቱ የሚለብሰው እንሰራዋለን። ዣንጥላ፣ የቤተክርስቲያን የልብሰ ተክህኖ ልብስ እንሰራለን። የባህልም እንሰራለን። የሙሽራ ካባም እንሰራለን። ብዙ ሁለገብ የሆነ ሙያ ስላለን በቃ ከመስከረም ጀምሮ ለዚህ ተብሎ ታቀዶ የሶስት ወር የሁለት ወር ቀጠሮ ያለውን እሱን እያከናወንን ነው የመጣ ነው። እስኪ እንደው ዛሬ ቲቪ ከፈተ ይኖራልና እስኪ ስላጀማመርሽ ወደ ኋላ ለመለስሽ። እንግዲህ ዲዛይነር አቦነሽ ይባላል። ሙያውን ያገኘሁት ከእናቴ ነው። እናቴ ድሮ ቤተ መንግስት ገነተ ልዑል ቤተ መንግስት አዲስ አበባ ዩኒቨርሲቲ የካባ ሙያ ለአንድ አመት ሰልጥና 17 ብር ደሞዝ አግኝታ ከዛ ለብዙ አመት ስትሰራ ኖራ፣ ከዛ ደግሞ የመንግስት ለውጥ ጊዜ እንደ እነዚህ አይነት ልብሶች የቅንጦት ልብስ ናቸው ተብለው ከስራ ታገዱና ከሁሌ ግን እኔ ልብሶቼን ምናምን ቆራርጬ መልበስ ምናምን ውስጤ ዲዛይን እንዳለ አወቀች መሰለኝ። ሙያዬን ሳላስተምርሽ እግዚአብሔር አይግደልኝ ሁሌ ምኞቷ ነበር። እና በዛ እቃው ማቴሪያሉ መጣ፣ ተማርኩኝ። እኔ እየሰራው ሳድግ ቲናን በልጅነቴ ስለሆነ የወለድኳት አብረን በዛው ከህፃንነቷ ጀምሮ እየተጋገዝን እስካሁን መጣን እየሰራን ነው አሁን። እሷ እንድትሆን የምትፈልጊው ይሄን ሙያ ነበረ? ማለት ይሄ ሙያ እንድትከተል ትፈልጊ ነበር? ቲና እንትን ትምህርት ነው የእኛ ቤት፣ ሁላችንም በትምህርት ሁሉም ሰው የተማረ ዲዛይነር ቢሆን ሁሉም ሰው ጥሩ ተማሪዎች ናቸው። ለዚህ ቲና እንድትማር ነበር የምንፈልገው። ተማረች፣ ኬሚካል ኢንጂነሪንግ 5 ዓመት ተምራ ተመረቀች። በዛም ደግሞ በስሯ የተወሰነች ጊዜ ሰራች። ነገር ግን ያለው ያው እንደምታውቂው ክፍያ ላይም በምንም ባለው ደግሞ ነፍስየዋም ያለው እዚህ ላይ ነው። በቃ በጣም በተለይ ፈጠራ ነገር ላይ አሁን እኔን የሚያስታርቁ ዲዛይኖችን እኔን ከጀርባ ሆና በጣም የምትረዳኝ ናት። እና እንደነዚህ አይነት ስላሉ በቃ
ከልጅነትም አብሯት ያደገ ስለሆነ መማሩም ጥሩ ሆኖ ዲዛይነር መሆኗ ደግሞ ይግድ ነው ምክንያቱም እየሰራች ነው የመጣችሁ ስለዚህ ተጽኖ አሳድሮብሻል ማለት ነው እንደዛ አይነት ፋሚሊ ውስጥ ማደግሽ አዎ በትክክል ከተጽኖም ባሻገር በልጅነትሽ ተጽኖ ምን ይሁን አታቂውም ኦሬዲ እየተሰራ ነው የምታዩ እንደ ሆቢም ይሆንሻል እዛ ደግሞ ተደጋጋሚ እይታዎች ሲኖሩ ስትሞክራቸው ስትሰራቸው ፍላጎቱ ነው ያድርብሻል ስለዚህ በዛ መልኩ እግዚአብሔር ይመስገን ትምርትም እየተማርኩ ኦሬዲ ስራ ውስጥ ነበርኩ ኦሬዲ ከልጅነት ጀምሮ ማለት ቲና ለዚህ ሙያ ውስጥ ባናገኛት የት ነበር ምናይሽ ምን ላይ ነበር ምናገኝሽ በርግጠኝነት ከሚዲያ ውስጥ አልጠፋም በባንቺ ሙያ ውስጥ ወይ በጆርናሊዝም ኦሬዲ በሆነ አይነት መንገድ ግን በቃ ይሄ በትክክል ህይወት ነው ደግሞ መሆንም አለበት ብዬ አስባለሁ የማዬ የመጀመሪያ ልጅ ነኝ ስለሆንኩኝ ሙያውን መረከብ በትክክል እንዳለብኝ የሚሰማኝ ምን ነው ስለሆንኩ በቃ ይሄ የህይወት አካሄዱ እና መሆን ያለበት ነው ብዬ ነው የማስበው እና ተሳክቷል ብዬ አስባለሁ በእግዚአብሔር ጋር እስቲ ፋሽን ለእናንተ ምንድን ነው ፋሽን እኔ በምን አምናለሁ መሰለሽ ሰዎች አሁን ለምሳሌ መልክተ ረጅም ነች ቀይ ነች ቆንጆ ነች ስለዚህ ዘመኑን የተከለው ሁሌ የተተከለ ምንድነው የምትከተለው ፋሽን መኖር አለበት ብዬ አላስብ ፋሽን የሚባለው መልክተ ጋራ የሚሄድ ነገሮች የሚያምርባትን ማወቅ ከሰው ጋራ ምን ፊት ያረጋል ምን ፕሮግራም ሊስትድ ምን እንደ ኮንቴክስቱ እንደ ይዘቱ ምን መልበስ አለባት እንጂ ግዴታ ዘመን አመጣሽን ያለባበስ ስታይል መከተል ሰው አለበት ብዬ አላስብም እንዲው ግን ፋሽን ምን ይመስለኛል ሰዎች የሚያምርባቸው ነገር ማወቅ ከነሱ ጋር ምን ይሄዳል የሚለው አስተካክሎ መልበስ መቻል ብዬ ነው ማስበው በእኔ ጌታ ፋሽን ለኔ ምንድነው እንግዲህ ከነማዬ ጊዜ የመጣ ፋሽን አለ አሁን ያ ፋሽን በእውነት ነው የምነግርሽ የናቴ ጥለቶች በሙሉ ተመልሰው መጥተዋል አሁን ላይ በጣም እና ዘመኑን የምትን የሚል እንደገና ደግሞ ፋሽን ስታደርጊው ለእናቶች ለመካከለኛ ለልጆች በእንደዛ ነው በየካታጎሪው ነው መንከፋፍለው እና ፋሽን ስታደርጊው ማንኛውንም ልብስ በየእድሜያቸው እንደገና ደግሞ ከለር ራሱ ከፋሽን ውስጥ ከለር ያንድን ሰው ጸባዩን ምኑን ፋሽን የሚነግርሽ ከለር እንደዚህ ስሩልኝ ብለው ሲሉ ሰውየውን ልታነቢው ትችያለሽ እንደዚህ ተጽኖ የሚያደርግ ከለር የሚወዳለ ዲሰንት የሆነ ከለር የሚወድ ሰው አለ እና ከዛ ጀምሮ ከከለር ጀምረሽ ነው እንግዲህ ፋሽንን ስታመጪ እና እንደገናም ደግሞ ሲዝኑንም እንደገናም ኤቲክስ አለው በፋሽን ምንም ነገር ስትሰሪ ኤቲክስ አለው ሂሳብ ማለት ነው ዲዛይን ራሱ እና በእንደዛ ነው ማሰብ እስኪ አንቺ ስትጀምሪ የነበረውን ዲዛይን እና አሁን ደግሞ ያለውን ዲዛይን ልዩነቱን እንዴት ታያለሽ ከነማዬ ስቀበልኔ የነናቴ በጣም ማለት እንጃ 25 ካባ የሚወጣውን ማቴሪያል ነው ባንድ ላይ ሲሰራበት የነበረው የነማዬ ትንሽ ከበድ ይላል እና ረቂቅም ነው እነዚህ ማቴሪያሎች ራሱ አሁን አይገኙም እንደው ለማስተዋሻ ብለን ከናቴ ጋር የነበሩትን አስቀምጫቸዋለሁ የናቴን 25 ይሄ የኖረችበትን አመት 3 ትውልድ ያመጣችበትን የቴንኪው ፕሮግራም ልናዘጋጅ አስበናልና እዛ ላይ ልብሶች አስቀምጫለሁ ዲዛይኖች አስቀምጫለሁ በእናቴ ዘመን ያለውን በኔ እድሜ ያለውን በቲና በኩል ያለውን አድርገን እንደዛ በጣም የሚገርም ፕሮግራም ለማዘጋጀት አስበን ሁሉንም ቀርጸን ጨርሰን ልብሶቹን አዘጋጅተን እግዚአብሔር አገር ሰላም ይሁንና ጥሩ ነገር እናቴን የማመስገኛ ፕሮግራም እናረጋለን ብዬ አስባለሁ ለዛ የኔ ጊዜ የነበረው ካባን ስታዩ አሁን ለበዓል ብቻ ነው የሚያስፈልገው ለምሳሌ ሴቷ ወደ ምላሽ ወደ ቤተሰቦቿ ስትጠራ ካባ ለብሳ ነው የምትመጣው እኔ ግን ከናቴ ስቀበል በቃ አብዮት ያስነሳሁት በምንድን ነው በኮት መስራት በልብሶች መስራት ወጣቶች እንዲለብሱት ማንኛውም ሰው ሌላው ቀርቶ ከ
ከመዝናኛ ሁን ቢች ዳር ላይ እንግዲህ ካባተ ልብሶ አይከይድም እንደ ኤቲክሱ ማለት ነው። ነገር ግን ከሱ እንዴት አድርገን ወደዛኛው ልብስ እንደምናስጌ በብዙ አይነት ሰርተናል። ይሄንን እኔ ሳመጣው ቲና ስትቀበለኝ ደሞ ሌላ ዓለም ነው በቃ። እና እሷ መታየበት ደሞ እይታ ከዚህ ከዘመኗ ጋር አድርጋ እኛ ያንን ስናመጣው በኔ እድሜ ያሉ ዘፋኞች ሊሆኑ ይችላሉ፣ የአርት ሰዎች ሊሆኑ ይችላሉ፣ የቀይ ምንጣፍ ፕሮግራም ሊሆን ይችላል። እንደዚህ አይነት ነገሮች በሚሆኑ ሰዓት የሚለበሰውን መርጠን እዛ ፕሮግራም ላይ የሚሳተፉት ሰዎች የሚለብሱት እናቶችም ከሆኑ እንደ ካራክተሩ እንደ እንትኑ ነው እናደርገው። እንደዛ አድርገን ነው እንሰራው። አንድ ዲዛይን ለመፍጠር ምን ያነሳሳችኋል? ምንስ ሐሳብ ነው በዲዛይናችሁ ውስጥ ማስተላለፍ የምትፈልጉት? አሪፍ ጥያቄ ነው። የኛም አብዛኛው ልብስ ደግሞ ይሄ ካስተም ሜድ የምንላቸው ወይ ደግሞ ገበያ ለሚታዩት ልብሶች ነው። ኦፍ ኮርስ እሱን እንደመተዳደሪያም ስራችን ስለሆነ ይሄን ልብስ ኦርደር ማድረግ ሰው ፈልጋለሁ ካለ በተወሰነ መንገድ እንደ ባለማ ሞዲፋይ ማድረግ ወይ ደግሞ በከለር ለውጥ መንሰራው አለ። እንደ ፈጠራ ግን ግዴታው ስሙ መፍጠር አይደለም። እንደየንድ ቀደምም እንዳልኩሽ እንደ ፕሮግራሙ ይዘት ይወሰናል። ለሰርጋቸው ፕሮግራም መጥተው ለየት ያለ ነገር እስቲን ፈልጋለሁ ከተለመደው ይሉና የኛ ደስ የሚልሽ ድርብ ነው። ይሄ ሙካሽ በካባም ስለምንሰራ በካባው ላይ ይሁን አይነት ሐሳቦችን መፍጠር እንችላለን። ፍሪደም አለሽ መስራት ስትጪ እንደፈለግሽ ሪላክስ ማርገሽ ነው የምትሰሪው። ሐሳቦችም የተለያዩ ይመጣሉሻል። ግን እኔና ቡ ብዙ ጊዜ ቁጭ ብለን ብዙ ዲስከስ እናረጋለን። ሐሳቦች የየራሳችን የግላ መልካከቱ አንዳንድ ይያወራ ያንን ሐሳብ ቶሎ ብለን በዚህ በልብስ መንገድ ብንለውጥስ ምን ይመስልሻል የሚለው ስኬችም እናደርጋለን። ሞር ደግሞ ከጀርባችን ብዙ የሚገርሙ ክሮች አሉ አብረን የምንሰራቸው የኛን ሐሳብ ደግሞ በበለጠ ሁኔታ መሬት ላይ ሲዙ የሚችሉ ማለት ነው። እና በዛ መልኩ ከከስተመሮች ጋራ ዲል አድርገን መሬት እናስይዛለን ማለት ነው። የመጀመሪያው በጣም ደስ የሚለኝና ከስራ ሁሉ መደሰትበት ለኔልሰን ማንዴላ የሰራው ካባ ለግራሻ ማሽልን ሲያገቡ የሀገር ባህል ልብሱን ካባውን ለሳቸው መስራታችን በጣም ደስ ነው የሚለኝ። ደግሞ ባገራችን እነታማኝ የታማኝ ባለቤት የቀድሞ መሪዎች በቃ ብቻ እጃችን ያልገባው የለም መምህሮች በየቤት እንደ ኦርቶዶክስ ሃይማኖት እንዳለን ሁሉ ምን መጋቢ ሐዲስን ብቻ እኔ አይቼ የምወዳቸውን ሰዎች በቃ እኔ ባገራችን የሚታወቁን ሰዎች ሁሉ ደሰነ። ያልመጣ ያልጎበኘን የለም። ይሄም የሆነበት ምክንያት ረጅም አመት ከማገልገላችን አንፃር ከእናቴ ጋር ከመምጣቱ እናቴ በደንብ በክብር ሰጠችን እኔ ጋር በደንብ ቆየ። ከዛ ደግሞ ለቲና ሰጠዋት። ቲና ጋር ደግሞ ሲመጣ ያው እሷ ደግሞ በደንብ አርቱ ላይም ተሳተፋለች፣ ማስታወቂያም ትሰራለች፣ ክሊፖችም ትሰራለች። እና እንደውም ቀድመው ነው ማንንም ህዝቡ ላይ ሳይደርስ ሙዚቃውን ያሰሙናል። ምን መሆን እንዳለበት በደንብ ነው። ዝም ብለን ሙዚቃ ሰሚዎች ሳንሆን በትክክል አድማጭ ነን። ምክንያቱም ይሄ የፈጠረበት ምክንያት ይሄ የምንሰራው ስራ በጣም አድካሚ አሰልቺም ነው። በትንንሽዬ ጤፍን አንድ ጆንያ ጤፍን እንደመልቀም ነው። ስለዚህ በኢንተርቴንመንት በተለያየ ነገር ራሳችንን ያርግን እየፈጠርን እንደዛ ስለሆነ ሁሌም ሬዲዮን ሰማለን፣ ሁሌም እንደ እንትን እንላለን። እዛ ላይ ግን አንድ ቆንጆ ጥሩ ነገር የተሰራ ከተማው ላይ አሪፍ ነገር ካየን ወዲያውኑ ይሄ ነገር ሳናስበው እና ቡጂ ጋር ሂዱ ይባላል፣ ወዲያው እጃችን ላይ ይመጣል። ከዛ ሞር እንድንፈጥር ስትመረጭ ደግሞ ደስ ይልሻል። እና በቃ በእንደዚህ ነው። በጣም ተደራሽነት ሰፊ ነው። ያንዳሰስ ነው ሰው የለም ብዬ አስባለሁ። እንደዚህ ሶስት ትውልድ መሆኑ ከዛም አልፎ ደግሞ ሁለታችሁ አንድ ላይ ተጣምራችሁ መስራታችሁ ምን ጥቅም አለው ብላችሁ ታስባላችሁ? በጣም አሪፍ እኮ ነው። ትናንት እናቴ መጣ ነበር እዚህና አሁን ትንሽ እግዚአብሔር ይመስገን ጤናዋ ትንሽ ታውቆ ነበር ድና መጣ ነበርና ስራውን ታያለች ልጅ። እግዚአብሔር ይባርክሽ እግዚአብሔር ይስጥሽ በጣም
የኔን የስቆሎ የመሰለ ስራ ነው የምትሰራው። በጣም የሚገር በእውነት ነው የሚነግርሽ። ከነጠላ ቁጭት ጀምሮ ከቤት ሙያ ጀምሮ ከጠጅ መጣል ከምን ልበልሽ በእውነት ይሄ ብራንድ የሆነ መቼም ሶስት እጅ የለም እንጂ አሁን አንዳንድኛ ቤት ውስጥ የሚሰሩ ነገሮችን ስመለከት ብዙ በቃ ሰፊ ነገር መስራት ብዙ መስራት እንችላለን። ይሄ ሁሉ የመጣው ከማን ነው? እናቴ እዛ ባለሙያ ቦታዎች ላይ ማደጓ መኖሯ ብዙ ነገር እንድንማር አድርጎናል። የስጋጃ ምንጣፍ ትችላለች፣ ሹራብ እንዲሳካይ ነው የምትሰራው። ብዙ ሙያ ነው ያላት። የሚገራርሙ ዳንቴሎች የሙካሽ ካባውን ማቴው በቃ በሚገርም ሁኔታ ነው ያንኛ ጥሩ አርገን ስለተቀበልናት ደስ ነው ይላል። ከዛ እኔ ደግሞ እንደዚህ ሷስ ታደንቀይ መጣ። አሁን ቲና ላይ ሳየው ደግሞ በጣም በቃ አንግሎችን መጠብቅ የዲዛይኖችን እያንዳንዱ በደንብ ኮንሰንትሬት አድርጋ እንደውም ክሩ አለን አይደል? ክሩሽ አንቺ አውር እንግዲህ አሁን አንድ መሐንዲስ ስኬች አድርጎም ብሎ የሰጠሽ ስኳድራውን ጠብቁ ምን ብሎ እንግዲህ የሚቀበለው ሶስተኛው አራተኛው ሰሪ ካላሳመረው ዋጋ የለው። ከሁሉም ነገር ይበላሻል። ስለዚህኛ ዲዛይን ላይ ደግሞ ምን አይነት ዲዛይነር ነን? የዲስፕሌ አይደለን። አሁን ዲባየሽን ትንሽ ቆይተን በቃ ለፊነን ሰው አዎ ሁሉም ነገር ላይ ደስ የሚልሽ ሁሉም ነገር ላይ ያለን መቁረጥ መስፋት ማድረግ ዲዛይን ማውጣት ይሄን ሁሉ አንድ ሰው ይሄን ሲሰራ በዚህ ሙያ ውስጥ ሲኖር ይሄን ሁሉ ካልቻለ አስቸጋሪ ነው። እና ለሰው ሰጥተሽ ስራውን ሰጥተሽ ኃላፊነት ሰጥተሽ ምትተዩ ቻለምትዩ ነገር አይደለም። ዲቴል ይፈልጋል። ሰውሽ ደግሞ ከስተም ዲዛይን ብለው ወዳንቺ የሚመጡት እነዚህን ነገሮች ፈልገው ነው። እንደዛ ካልሆነ ሰርቶ የሚሰቀልበት ላይ ፒክ ማድረግ ይቻላል። እና እንደዛ ስለሆነ ቲና ከኛ ጋር ሶስት ትውልድ መሆናችን በጣም የሚያስደስተኝ በቃ የቲናን ነገር እኔም አውርቼም አልጨርሰውም ምልሽ በዚህ ዘመን እንዳሉ አይነት ወጣት ልጅ አይደለችም። በጣም የተረጋጋች ናት። መማሯም ትልቅ ነገር ነው። ምታይበት አንግሎች እኔ በኔ ዘመን ይድግ ዘመን ስለሆነ የኔ እንትን ነው በቃ ምን ልበልሽ ሁሉም ነገር በፖዚቲቭ የሚያይል እሷ ኤኒ ዳይሬክሽን ታያለች። ከዲዛይን ጀምሮ ከሚደረገው ጀምሮ እስከሚወጣው እና በቃ እግዚአብሔር በራይት ታይም የሰጠኝ ልጅ ለሙያዬ የሰጠኝ እንደሆነች ብዬ ነው የማስበው። እና ይሄ ሶስት ትውልድ ቀልድ አይደለም። እና እንደውም አራተኛውን ከእሷ እንደው እግዚአብሔርን እየጠበቅኩ ነው። ደስ መቀጠላለበት እስካሁን ደግሞ ፋታ ውስደን እንመለስ። እሺ ተመልካቾቻችን፣ የበዓል ፕሮግራማችን አሁንም አላለቀም። ፋታ ውስደን ተመልሰን እንገናኛለን። አብራችሁን ቆዩ። ተመልሰናል። ተመልካቾቻችን በያላችሁበት በዓልን በጥሩ ሁኔታ እያሳለፋችሁ እንደሆነ ተስፋለን። ፕሮግራማችን ይቀጥላል። እንዴት ነው? እየተዝናናችሁ ነው? በዓልን በጥሩ ሁኔታ እያሳለፋችሁ ነው? በጣም በጣም። እንግዲህ በዓል ሲነሳ ዋናው የሚነሳው ነገር ሙዚቃ ነው። አቦነሽ ደግሞ ሙዚቃ እንደምትወጂ አውቃለሁ። እስቲ ማን አድናቂ ነሽ? በስመ አብ። በጣም በጣም ብዙ እንትን ዘፈን ነው የምወደው፣ በተለይ የኔ ዘመን። እሺ እስኪ እንስማ። የኔ ማን ነው? የጋሽ አለማየሁን የጥላሁን በጣም አድናቂ ነኝ። የሚገርምሽ እነዚህ ሁሉ ሰዎች በህይወት እያሉ አግኝቻቸዋለሁ እና በጣም ነው የምወዳቸው። የድሮ ዘፈን በጣም ነው ደስ የሚለኝ እና ሙዚቃ በአጠቃላይ ብዙ ምጠላው የለኝም። የኔ ዘመን በተለይ ሴሰባዎቹን በጣም ወዳለሁ። የባህል ሙዚቃ በጣም የምትወጁ በተለይ ያለ የባህል ሙዚቃ እንኳን አደረሰሽ እናቴ የሚለው የዳምጠው አየለ በጣም ነው የምንወደው። ቲናስቴ ማን አድናቂ ነሽ? በጣም የዜማ አድናቂ ነኝ። ግጥም ችሎታው ካለ በጣም ብዙ ማርቀቅ ይቻላል ብዬ አስባለሁ። ዜማን መፍጠር ግን አላቅም። ለዛ ለባለሙያው ምን አይነት ስሜት ይስጥ ግን በጣም ይገርመኛል። እንዴት ነው የሚፈጥሩት? ዜማ በጣም ከባድ ነገር ነው ብዬ ነው ማስበው እንደኔ። እና መጀመሪያ እዚህ በጣም ዜማ ቶሎ ብሎ ጆሮ ላይ የሚይዘኝ ነገር ነው። እና ከድሮ ጀምሮ የሚገርምሽ ስድስተኛ ሰባተኛ ክፍል ሆኜ ማንን ነው የምትወጂው ሲባል
ማሪቱ ይላለው ማለት ነውና ሲጀመር አጠገብ ያሉት እንደዚህ እንትን ማይሉ ማነች ማሪቱ ሷም የናቴ እናቴ የምትወደው ምናምን ይላሉና እሱስ ተጽኖ ምንድነው እንዳለችን ቀድማቡ የዝራችን ባህሪ አብዛኛው ጊዜ ወይ ሆነ ቲቪ ያይሽ ምናምን ከመይለው ይልቅ እንደዚህ የጀነራል ኖሌጅ የሚገኝባቸው ስፔሻሊ በጣም ትልቅ ቦታ ያለኝ ሬዲዮ በጣም በህይወት ትልቅ አካዳሚኩ ቀጥሎ ሬዲዮ ለኔ ትልቅ ትምህርት ቤት ነው ብዬ ነው ማስበውና ሬዲዮን አዳምጣለን ያው የዘፈኖችን ምናምንና ከዛ በመነሳት ከሌ ከሌ ብዬ እንትን አደለው እንዳልኩሽ በጣም የዜማ አድናቂ ነኝ ግን ነፍሱን ማረውና የማዲንጎ ስማን ቦት በቅ ከመልሽ በላይ ማለት እና እንደ እግዚአብሔር ፈቃዱ ላላታለው አቡ በቀ የሰርጌ ጊዜ እኮ ምናምን እስከ ማለት ድረስና በጣም በቃ የነሱ ጊዜ ባቾችን በሙሉ እንደው በጣም እንደው ስም መጥራት ካለብሽ ነው እንጂ ስራው አድካሚና እንደምታዩ ቀድመን ከካሜራ በፊት ያወራን ነበር በእናንተ በፕሮዳክሽን ላይ ያለው ትልቅ ከበሬታ መሰጠት ያለበት ብዬ ማስበውና በየትኛውም የስራ በስፔሻሊ አርቱ ላይ ሰዎች እቺ አውትፑቷን ነው የሚያዩትና ቅንጦት ነው የሚያረጉት አደባክ ያለውን ድክመቱን ያለውን ነገር ብዙ ነገር አያዩትምና ያን ሁሉ ይመስለኛል እኛ ጋር ከመመጡ ሰዎች ጋር በመረዳት ምን በማለት ሞር እየወደድኩት እንዳዳምጠው ድካማቸው እኮ እንዲ ነው ብለሽ እንድታዳምጪ እንትን ስለሚለኝ በሙሉ በቃ አድናቂ ነኝ ግን አቡ ተዳለች ያን ያለ የጨበራ ተስካር ነው የሚል አይነት እንትን ባለለ ሞር ዲሳንት የሆነ እንትን ይችላልም እንደየ ኦኬዥኑ ደግሞ እነስደንሱ እስክስታንት ምን ደግሞ ከመጡ እነሱንም ወደዳለሁ አያሪ ደግሞ ከዚህ ሞያ ውስጥ በጣም የምትወዱት ጎንና አሰልቺ ነው በቃ ድካሚ ነው የምትሉት ጎን የቱ ነው እስቲ ወይስ ስማ እሱ ምን ይወራል በጣም ብዙ ልብስ ነው ያለን ለእንደዚህ ምን ልብሰው ብለን ማለት ነው እኔና ቲኑ ብዙ አይነት አንድ አይነት ልብሶች አሉ ግን ጥምቀት ላይ እኛ ጥምቀት ላይ በቃ ህዝብ አሳምረን ሰደ እኛ ጋር ታቦት የመሸኛ ሰዓት ይለ የመቀበያ ሰዓት ይለ በጣም በቃ ይጎኑ ደስ ያደክመው ጎን አመዝናል ግን ቆንጆ ነገር ሰርተን ፊድባኩን እዛ ሰዎች ደግሞ እንደዛ የደከሙበት ሙያ ላይ ደግሞ ለብሰው ስናይ ደግሞ ለኛ ትልቅ ደስታችን ነው እሱ ነው ትልቁ ደስታ ካለቀ በኋላ መጀመሪያ ስኬለተኑን ገና ስኬች ስታደርጊው ጀምረሽ እስካለው ነገር ላይ ምንም አይገባሽም ለሚንትን ለሚለው አይገባምና አልቆ አምሮ ሲታይ ደግሞ በጣም ከምንትን ነው ከዋና ካበሻ ልብሱን ከመናምኑ ከቀላል ነገሮች እኔናቲኑ ደግሞ በእንትን ኢዚ እንዲሆን ቀለል እንዲል ራሱ ሙካሽ ቀለል ለማድረግ ያዘዲዎች ብዙ ነው የምንለፈው በማሽን እንዲሆን ብለን ህንድ አስጠንተናል ቻይና አስጠንተናል ውበቱ በእጅ መሰራቱ ነው አሁን ትንሽኛን የሚይዘን ምንድነው ተደራሽነታችንን ሰፊ ለማድረግ የካባው ጉዳይ በቃ በደንብ እጅ ይዛል ደሞ ሰዎች እንትን ይፈልጋሉ የኛን እንዲልቅም ያለውን የኛን ስራ ለምደው ሰዎችን አሳይተን እንኳን የሰውስ እንደው ማርገን እናርግብን ነው አይሆንም ይሄን አልቀበ ይሄናን ተሰራ አይደለም ለየት ማለቱን ብቻውን ይፈልጉታል እንደውም በዚህ ስራ ላይ በእኛ ሙያ ያለች ሁልጊዜም ለየት ይላል ትኛለሽ አይ ዶንት ኖ እንጂ አይገባኝም ተለይ ነበር አንድ ቀን የዚህ ልዩነት እኔና ሷ ኮላቦሬት አድርገን የቲዲ አፍሮ ልብስ ሰራ በቃ ቡይ ይቀርታለች እኔ አላውቅም ነበር በዚያ አልመጣ ልዩነቱን አላቀም ነበር ነው ያለችኝና እንደዛ ድረስ መብለጭለጭን ነው ሰው የሚያቀም ሰዎች አይታወቅምና እንደዛ ማድከሙ በስተቀር እኛ ኢንጆይ ነው የምናረጋው ለምሳሌ ለቲና ለደስ ነበር አብዬ ሞር እነቷ ነው በጣም ደግሞ ጥሩ ሐሳብ ነው ያነሳችው የሚገርምሽ አሰልቺም ድክመትም ስትይ የኔን ድብጽ ከሰማሽ ይያልሽ እንደውጣትም እንደ ሶስተኛ ትውልድም ብዙ ኃላፊነት ስልሽ አሁን እንደዚህ ላይ እናንተ ፊት እንደዚህ ቀርቦ ለማውራት ስፔሻሊ በኔድ ቤደሙ ትልቅ ነገር ነው የበለጠ ደግሞ ሪስክ ቴከር ያረግሻል ብዙ ነገር ይጠበቅብሻል ቤተሰቦች ያመጡትን ደግሞ እንዴት ነው ተደራሽ ብታረጊ ኢኮኖሚካሊ በደንብ መለወጥ አጠገብሻሉትን ሰዎች መለወጥ የበለጠ ያንን ትፈልጋለሽ አንዳንዴ ግን ያው ስንክሳሩ አይጠፋም ስፔሻሊ ደግሞ በጣም ያሰለቸውና ምናምን ቢቲ የሰራተኛ ሄሮር የሊቨር ፎርስ በጣም አስቸጋሪ ነው የሚያገር አንዳንዴ እንትን ብሎሽ በቃ በጣም ትደበራለሽ ወይ እንትን ታያለሽ ምክንያቱም
የክሩ ስራ ነው። ልክ እንደ ዘፋይ የግጥም ባለሙያ የዜማ የራሱ የሐሳብ ደራሲ አለ። አቀናባሪ ማስተሪንግ ያለ አይደለ? ሰፊ እንትም ይሄድም የኛም ችሎታውን ቢኖርሽም ባይ ኤኒ ሚንስ ግን ሁለት ጃሊን ተብሎ ምታጨበጭበው አይደለም። ግዴታ በክሩ ነው በቃ መሰራት ያለበት። ጥንቅቅ የማለት ሁሉም እንደየድርሻው መሰራት አለበትና ሳምሃው ኔና ቡ ክሬት ያረግናቸው ዲዛይኖች ሰራተኞች ጋር ሲውል አንዳንዴ የሚፈልገውን አይነት ላይ መጣ ይችላል ወይ ደግሞ በጣም ባጭር ጊዜ ታዘዝነው ተዛዝ ሊሆን ይችላል። አንዳንዴ እነዛ ሰዎች ኃላፊነታቸውን ይወጣሉ። የህይወት ልምዳቸው ትምህርት ቤት ነውና እንደው አስተካክለው ይሰራሉ ብለሽ ኃላፊነት እንኳን በተሰጫቸው ጥሩ ላይ መጣው ላይ ይችላል። ባለቀ ሰዓቱላ ማለት ከከስተመሮች ጋር ጋጭሻል፣ ስምሽን ያጠፋብሻል። ስም ስፔሻሊ ደግሞ ተይዞ የሚሰራ ነገር እና ያን ነገር በኤኒሚስ በጣም አሰልቺ ጎን ያረጋል። እሺ እስቲ አሁን ደግሞ ወደፊት ይሄን ሙያ ላይ ተሰማርተው መስራት ለሚፈልጉ ሰዎች እንደ ልምድም እዚህ ሙያ ላይ ከመቆየትም አንፃር ምን መልእክት ታስተላልፋለሽ ወይንም ደግሞ ይሄንን ነገር ሊኖራችሁ ይገባል የምትዩ ነገር አለ ወይ? አሁን እንግዲህ ማለት ከብዙ አመት ከመስራት አንፃር እንዲሁ እንትን እምናገር ያህል እኔ ዛሬም አለማወቂን ነው ማቀው። በየቀኑ ብዙ መታወቂው ነገር አለ። አሁን ትንሽ ለወጣቶችም እንደዚህ ለሚሰሩትም እንዲሁ እንደ እንትን አይነት ምለው ምንድነው ትንሽዬ ነገር ሰዎች ትንሽ ከሰሩ በኋላ ወጣቶች በዛ በጣም በቃ የሉም በቃ መሬት መርገጥም የለም ምንም የለም ከዛ በኋላ ይጠፋሉ በቶሎ። ይሄ አይደለም እና ብዙ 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 መማር በጣም ብዙ ተማማር ያለሽ እና ደግሞ በሙያሽ አብሮ የሚሄዱትን ሰዎች ጋር አብረሽ ክብር መስጠት መሞጋገስ እዛኛው ሰውዬ ላይ ፖዚቲቭ ነገር ባይኖርም ግን ልክ ነህ አንተ በጣም ጎበዝ ነህ እንደዚህ ምንድነው ሊልሽ ይችላል አስተያየት ይሰጥሻል። እኛ ከመጣንበት አንፃር ከአባ ሰባት ካታጎሪ ያለው እነዛን ጠብቀን እያንዳንዱን ዲዛይኖችን አድርገን ቤት እንደሚሰራ እያንዳንዱን ጠብቀን ስለመጣን እኛ ጋር ደግሞ እንዲያግዙን ወይንም አንዳንድ ነገሮችን ብለሽ ብዙ በመተጋገዝ ነው የሚሰራው። ፍጥነት ያለው ስራ ልትታዘዥ ትችያለሽ። 20 30 ብዙ ነገር ልትታዘዥ ትችያለሽ። እዛ ሰዓት ልጆችን እንዴት ነው እያንዳንዱን እንዴት ሼፕ እንደምታረጊ ግራ ይገባሻል። ምክንያቱም ሁሉም አዋቂ ነኝ ብሎ ስለሆነ ዘግቷል በቃ ከዚህኛው ስቴፕ ምንም መውረድ አይችልም። መሬት ካልያዝን ደግሞ አለማወቃችንን ካላወቅን ደግሞ ሁሉም ዕውቀት ምንም አይዋረስም አይቆይምም ካንቺ ጋር። ቲናን በጣም ማመሰግንበት ልጅ ስለሆነች ሳይሆን እንደዚህ ረጋ ብሎ ነገሮችን የሚያዝ እንዴስ ሁሉ ነገር ኖሯት ምንም አለመምሰል። ትላንት ልደቷ ነበር በዚህ አጋጣሚ እንኳን ተወለድሽልን እላለሁ። እሷ እና ማታ ነው ሰርፕራይዝ ልናረጋት ብለን አስበን በማታ የሰራናቸው ልብሶች እጅግ በጣም የሚገራርሙ ናቸው እና ቡንዶም ይሄንንም እየሰራችሁ ነው ነው ያሉን። ምክንያቱም በባህሉ ነው ሰው የሚያቀል በዘመናዊ ልብስ እንትና ይለንም ግን ጊዜ ተሰተነው ምናም ብናርግ በጣም ብዙ ነው የምንሰራውና ለዚህ ትልቁ እንትን ተምሳሌት የምትሆነው ቲና ናት። እና እንደዚሁ የታላላቆቻችንን ማየት ከዛም ላይ ደግሞ ስንወስድ ደግሞ ትንሽ አሳመረን ብንወስድ የሚለው ነው አስተያየት የምሰጠ። ቁራኛ ላይ በአልባሳት እንደተሳተፍሽ አውቃለሁና እስኪ ያንን አጋጣሚ አስታውሽ እንደው ለማስታወስ ለማንሳት ያክል። የቁራኛ የፊልም እንትን የቴዲ አፍሮ ጧፍ እንደምንነበር ማርስከጧፍ ማርስከጧፍ የነሱ ክሮች ይሄንን የቁራኛ ፊልም እየቀረጹ ነበርና ስለ ንግስት ዘውዲቱ ነው ያልተዘመረላት ንግስት ናት። እና በጣም ስለሷ በደንብ የሚሰራልኝ ብሎ ዶክተር ሞገስ ያስብ ነበርና እንደዚህ አይነት አለች ብሎ ዛክር ውስጥ የሚሰራ እኛን ሰጀስት አደረገው። እሱም መተው ቢሮ ሄደን አነጋገርን ስላለው ነገር በቃ መጀመሪያ ስለሱ ሳስብ ድሮ ስለተለበሰው ልብስ ማጣናት ነበረብኝና ወደኋላ ተመልሰን ከኋላ የነበሩትን ጨርቆች እየፈለገን በደንብ ያንን አጠናን በደንብ አደረገን በቆንጆ
ቆንጆ ሁኔታ ተሰራ ደስ ሲል ነበር ከመጨረሻ ከበዓለ ሲመቷ ጀምሮ የነገስተ ዘውዲቱ እስከ ከበዓለ ሲመት በፊትና በኋላ የሚለው ለዛ ሙያ ደግሞ የነማዬ ዘመን ቅርብ ነው ምክንያቱም እኛ ከድሮ ጀምሮ የመጣ ስለሆነ በሚል ይሄንን ስራ ሊሰሩት የሚችሉት ተብሎ ይሄ ከየፈትል ምናምን አልባሳቶች አሉ። ሱን የራሱ አቅራቢዎች በተወሰነ መንገድ ነበሩ። ሞር ደግሞ ነገስታቱ የሚለብሱትን ሹማምንቶች ምናምን የሚለብሱትን ልብሶች ደግሞ በካባ መልክ የሚሰሩትን ደግሞ ወደኛ ነበር የመጣው በሰዓቱና እንደ እግዚአብሔር ፍቃድ በተሳካ መልኩ ሰርተፍኬትም ሰጥቶናል ዶክተር ሞገስ። በዛ ላይም ያ ፊልም እንዲሁ ዋዘኛ አይደለም እስካሁን ድረስ እንደተሸለመ ነው። በጣም አዎ በጣም ደነው ቢይ ነው በደም በጣም አቲናም በሞዴሊንግ እያያንሽ ክሊፖች ላይ ሆና ነው የእንቺን ቆመታይቶ ነው ሞዴል ቢራም ደስ እና አሳባለው። አይ እንዳልኩሽ ያለው የኢንተርቴንመንት መውደድ ስሜቱ አለ አይደል እና ሙያችን የሚያገናኛቸው የተለያዩ ሰዎች ቤታችን በሚመጡ ወቅት ቲኑ እንደዚህ ብትሰሪው ለዚህ ካራክተር ወይ የሆነ አይነት ስብናሽን የሚወዱ ሰዎችና ከዚህ ትሄዳለች የሚል ይሆናል ወይ ካለርሽ ሊሆን ይችላል። በዛ መንገድ እኔም እነተ መጥነዋለሁ ብዬ መጋፋትም አልፈልግም ስለወደድሽ ስራውን መዳፈርም ከባድ ግን ደግሞ ይሄ ኢንተርቴንመንት ዳንስ ፓርቶች አክቲንጎች ቀለል ቀለል ያሉ ብለን እናስባቸው አይነት ነገሮች ያው ግን ዞሮ ዞሮ ቀለል ላይሉም ያው ታቂያው ይችላል ፕሮዳክሽን ግን በዛ መልኩ ክሊፕ ላይ ካራክተር የዳንስ እንትኖች ማስተዋቂያ በተወሰነ መልኩ ሞከረያለሁ። አሁንም እንደዚህ የማስተዋቂያ ስራዎች ቢመጡ በጣም ደስ ብሎኝ የምሰራው ስራ ነው እና በጣም አከብርላችኋለሁ ደግሞ እጅግ በጣም በጣም ደስ ይላል ጊዜያችሁን ስለሰጣችሁ እንግዲህ ጋር በኋላ ስላሳለፋችሁ እጅግ አድርጌ ነው አመሰግነው። አሁን ለወዳጅ ዘመዶቻችሁ የእንኳን አደረሳችሁ መልእክት ማስተላለፍ ከፈለጋችሁ እድል ምስጣችሁ። እሺ በጣም ደስ ይላል ሁሌ በበዓል ሰዎችን እንኳን አደረሳችሁ ማለት በጣም ትልቅ ነገር ነው። እንኳን ለክርስቶስ የልደት በዓል በከፍታም በመውረድም በየትኛውም በፈተናም እንኳን አደረሰው የሚል መልእክት ማስተላለፍ ፈልጋለሁ ለወዳጅ ለቤተሰብ ያው ቀርመ ምናገኛቸው ሰዎች እንላለን ኦፍ ኮርስ ግን ይሄንን ለሚያዩ ተመልካቾቻችን አክብረው ላዩን ጊዜ ሰጥተው ላዩን መልካም ጊዜ የተሻለችን ኢትዮጵያ እንደ እግዚአብሔር ፍቃድ አሁን ያለንበት ከባድ ፈተና ወቅት ስፔሻሊ እኛ ወጣቶች ለኔ ምን ነገር መቅረፍ እንችላለን ይያስባለሁ ከነገግር ባለፈ ከአባባል ባለፈ መኖር ምን ይችላልበት ጊዜ ያምጣልን እንፋቀር የመረነ ከባብር በህይወት ፕሪንሲፕል እንደማምነው ከሆነ ሰዎች ቀን ከሆኑ መልካም ከሆኑ መተጋገዝ ከቻሉ ምን ነገር የማይፈታ ነገር እናታለኝና ያንንም በማረክ በአለን በትክክለ እንደ ድሯችን በሰላም እንኳን አድረሰን የምንልበት ጊዜ ያምጣልን። ለሁሉም የኢትዮጵያን ቤተሰቦች መልካም በዓል ላለ እሺ እኔ እንኳን አደረሳችሁ ምለው ይህንን ሙያዋን ያለስስት የሰጠችኝን ታማቤ ነበር እግዚአብሔር ስላዳነልኝ በጣም ደስ ብሎኛል። እንኳን ለብርሃነ ልደቱ አደረሰሽ እናቴ ወይዘሮ ዘውዴ እህቴ ዓለም ኃይሌ በውጭ አገር ነው የምትኖረው ከነ ልጇ ከነ ባለቤቷ በጣም የጀርባዬ ናት በስራዬ አሁንም እዛ በምትኖርበት አገር እየሰራች ትገኛለች። ፍቃደ ኃይሌ አበበ ኃይሌ መስፈን ኃይሌ መላው ቤተሰቦቼ እንኳን ደበር የሥራ ባልደረቦቻችን በጣም የሥራ ባልደረቦቼ በተለይ እንኳን ለብርሃነ ልደቱ አደረሳችሁ ላለው መላው የኢትዮጵያ ሕዝብ ደንበኞቼ ቤታችን ድረስ ሱቃችን ድረስ በመምጣት ሁሌም ለምታበረታቱን መልካም በዓል ይሁንላችሁ እግዚአብሔር ይስጥልን በጣም አመሰግናለሁ። እናንተም ደግሞ እሷ በተለይ ከመጀመሪያ ከደውላ ካዋራችን ጀምሮ የነበረሽ ደስ የሚል ትውትነት በእኛ እጅነት አይ የምሬ ነው የምልሽ በእውነት በወጣትነት ደስ የሚል ነገር ያው ትውት መሆን ነው ብዬ አስባለሁ እና በዛ መልኩ ታግሰሽ ይሄ ነው ተፈጠረ እንኳን ስንልሽ ያለው እንትን ብላችሁ
እናንተንም እንኳን ደረሳችሁ ለማለት እንሻላ እናመሰግናለን። ተመልካቾቻችን ከዲዛይነር አቦነሽና ከልጇ ቲና ጋር ያደረኩት ልዩ የባል ፕሮግራም ይሄን ይመስል ነበር። ከቀሪ የሃሩ ቴሌቪዥን የባል መሰናዶዎች ጋር መልካም ጊዜ እንድታሳልፉ እጋብዛለሁ። ፕሮግራሙን በመብራት አብራችሁ የነበርኩት መልክ ተፈሳ ነበርኩኝ። መልካም ባል በድጋሚ።